ለምሳሌ አሁን በኢስላሚ አይተ ከሆነ ሴት ለብቻ ወንድ ለብቻ ለቅሶ ቢሆን አሁን ለምሳሌ ስለዚህ ለይተን አንተያይ ማለት ለመቶ አመት የሚያቀ ከርሰ ምድር ውሃ ቆፍሮ ድርጅቱ እየተጠቀመ ያለበት የከርሰ ምድር ውሃ እሱ ነው። በተባለው ጊዜ ላይደርስ ቢችል እንደ አንድ ቤት እንደሚገዛ ሰው ሊገዛ የሚችል ሰው ሊጨነቅ ይችላል። ሰው እሱ ላይ ምን ያስቀምጣችሁት ነገር አለ? በኮምፓውንድ ውስጥ 5 የመዋኛ ገንዳ አለ፣ 5 የልጆች መጫወቻ ፕሌይግራውንዶች አሉ። ከዛ በተጨማሪ በኢትዮጵያ ባልተለመደ መልኩ እያንዳንዱ ህንጻዎቻችን 5 ሊፍት ነው ያላቸው። ይሄ ፊት ለፊት የምታየው ዶርማቸው ነው፣ የኢንጂነሮቹም የቀን ሰራተኞቹም። ያ ማለት አይወጣም 24 ሰዓት ነው ዶርም ይዘው ነው የሚሰሩት። አሜዚንግ 24 ሰዓት ነው፣ 24 ሰዓት ነው የሚሰራው። ዋጋው እንዴት ነው የሚለውን ለመስማት በጣም ጓጉቻለሁ። 100% ለሚከፍል ሰው ይሄ በጣም ትልቅ ነው። ይሄን ታምረኛ ስራ የሰራው ፎርምወርኩ ነው ማለት ነው። አንድ ፍሎር ለመሙላት ወይም አንድ ስላብ ለመሙላት ከአምስት ቀን እስከ ሰባት ቀን ብቻ ነው የሚፈጅብን ማለት ነው። ስለዚህ ከውጭ የሚመጣው ነዋሪው ብቻ ነው? ከውጭ ነዋሪው ብቻ ነው? አዎ በሚገባ። ስለዚህ አንድ ሰው 100%ን ከከፈለ አንዱ ላይ በደንብ ኢንፎርሜሽኑ ደርሷል። እሱን ነው ለማረጋገጥ የመጣሁት። ሁሉ ሰላም አለን። በጣም የሚገርም ነገር ሰምቼ ነው የመጣሁት። እውነት ውሸት? እንኳን ደህና መጣ። በቂ መረጃ እንሰጣለን ብለን እናስባለን። ወደ ውስጥ እንግባ። አቶ ናትናኤል ይባላል፣ የሲኒየር ሴልስ ኦፊሰራችን ነው። ሙሉ መረጃውን እውነታውን ከሱ ትሰማለህ። መልካም። ሰላም። ሰዎች ሙሉ ክፍያ ከፍለው አንድ ቤት ከናንተ ከገዙ ፍጹም ባልተለመደ መልኩ አንድ ቤት ትመርቃላችሁ አሉ። እነጥ ዴምሲ አብሪቬሽን ነው፣ ዳንኤል ማሞ ኮንስትራክሽን ማለት ነው። ከ3 10 አመታት ወይም ደግሞ ከ30 አመት በላይ የሰራ ግዙፍ የኮንስትራክሽን ድርጅት ነው። ከዛ በተጨማሪም ከ3000 በላይ ሰዎችን የያዘ በስሩም የሚያንቀሳቅስ ትልቅ ድርጅት ነው ማለት ነው። ዴምሲ ከሰራቸው ነገሮች መካከል ጥቂቱን ለመግለጽ ያክል የሐዋሳ መንገድ ለ20 አመት ምንም አይነት እደሳ ሳይደረግለት እያገለገለ የሚገኝ ትልቅ ስራችን ነው። ሁለተኛ የአርባ ምንጭ መንገድ አለ። በሶስተኛ ደረጃ ጅማ ዩኒቨርሲቲ፣ ሀረማ ዩኒቨርሲቲ ፓርሻል ዶርም፣ እዚህ ስቴዲየም የሚገኘው የኦሮሚያ መካከልን እኛን የሰራ ነው። ከዛም በተጨማሪ የአራት ኪሎ ካምፓስ ህዳሴው ግድብ መግቢያ በሩንም እየሰራን የምንገኘው እኛ ነን። ከዚህ በተጨማሪ 6 የሚሆኑ እህት ኩባንያዎች አሉ። መጀመሪያው ዴምሲ ማርብል ወይም ማርብል የምናመርትበት ነው። ሁለተኛ የፋውንዴሽን ስራዎችንም ስለምንሰራ ዴምሲ ፋውንዴሽን የሚባል ድርጅትም አለን። ኮንስትራክሽን ዴምሲም አለው ሰዎችን የምንረዳበት ቀለማ ፋውንዴሽን የሚባል የራሳችን ካምፓኒ አለን። ስድስተኛው ደግሞ ዴምሲ ሪል ስቴት ነው። በዋነኝነት አንተም መረጃ ልጠይቀ የመጣበት ነው። ዴምሲ ሪል ስቴት ኦልሞስት 43 የሚሆኑ ቪላዎችን ከዚህ በፊት በከፊል ግንባታ ሰርተን አስረክበናል። አሁን ደግሞ ሙሉ በሙሉ ትኩረታችንን አድርገን ማሽኖቻችንን ሰብስበን አቅማችንን አደራጅተን በበቂ የሰው ኃይል ሁኔታ ወደ ሪስቴቱ ገብተን እየሰራ እንገኛለን ማለት ነው። እንዲሁ ምን አይነት ቤቶችን ነው ሰርቶ አሁን ላይ እየሰራ ያለው? 65395 ካሬ ላይ ግዙፍ ጌትድ ኮምፓውንድ ይዘን ነው የቀረብ ነው። ሀገር ሊሆን ትንሽ ነው የቀረበ። እውነት ነው። እሺ። በጣም የሚመረጥበት ሳይታችን የሚወደድበት ዋነኛው ነገር የትም ቦታ መሄድ ብንፈልግ በቂ የሆነ የትራንስፖርትና የመንገድ አማራጮችን የያዘ በመሆኑም ነው። ሳይታችን እንግዲህ 5 መንደሮችን የያዘ ሲሆን የሁሉንም አቅም በማከለ መልኩ ከስቱዲዮ ባለ 1 ባለ 2 ባለ 3 እና እንዲሁም ባለ 4 መኝታዎችን በ26 የሚሆኑ ዲዛይንና የካሬ አማራጮች ይዘን የቀረብ ነው ማለት ነው። ቢሮአችን እዚህ ለቡ መብራት ጋር የራሳችን ዴምሲ ሆልዲንግ የሚል ህንፃ አለን። 4ኛ ፎቅ ላይ ነው የምንገኘው። እስኪ ምን ይለየዋል እናንተ ከሌላው? በምን እናንተ ልንመርጥ እንችላለን? ለመቶ ዓመት የሚወቅ የከርሰ ምድር ውሃ ቆፍሮ ድርጅቱ እየተጠቀመ ያለበት የከርሰ ምድር ውሃ እሱን ነው። ዝርጋታ፣ የመስመር ዝርጋታ ምናምን ሁሉ የተሟላ ነው። ከዛ በተጨማሪ ግን በጣም በዋነኝነት እንድትዝል የምፈልገው ከሌላው ሪል ስቴት ዴምሲ የሚለየው ነገር ብለን የምናስበው አንደኛ ግዙፍ ጌትድ ኮምፓውንድ መሆኑ ነው። በኮምፓውንድ ውስጥ 5 የመዋኛ ገንዳ አለን፣ 5 የልጆች መጫወቻ ፕሌይግራውንዶች አሉ። ከዛ በተጨማሪ በኢትዮጵያ ባልተለመደ መልኩ እያንዳንዱ ህንፃዎቻችን 5 ሊፍት ነው ያላቸው። 4ቱ የሰው ሊፍት ይሆንና አንዱ ግን የካርጎ ሊፍት ወይም የእቃ ሊፍት የምንለውን አካተን የመጣ ነው። ይሄ ካርጎ ሊፍት ምንድን ነው ጥቅሙ ካልከን 2.50 ሜትር በ2.70 ሜትር የሆነ በጣም ግዙፍ ሊፍት ነው። ሰው ቢታመም እንኳን ስትሬቸር ተዘርግቶበት መውጣት የሚችልበት ኦፖርቹኒቲ ነው ያለው። ስለዚህ ይሄ በእኛ አልተለመደ ነው። ሌላ ተጨማሪ ነገር መጠቅስለ የኤሌክትሪካል ቻርጂንግ ስቴሽን አሟልተን ይዘን የመጣ ነው። አሁን ላይ አብዛኞቻችን መኪናዎች አይተ ከሆነ በኤሌክትሪካል የሚሰሩ መኪናዎች እንደመሆኑ መጠን ይህንን ነገር አሟልተን የመጣ ነው። ከዛ በተጨማሪ እያንዳንዱ ህንፃዎቻችን 6 ቤዝመንት ነው ያላቸው። 6 ቤዝመንት መሆኑ ምንድን ነው ጥቅሙ ካልከን በቂ የመኪና ፓርኪንግ ማቆሚያ ስፔስ አለው። ከዛ በተጨማሪ ደግሞ ሰው እዛው ኮምፓውንድ ውስጥ መገበያየት ቢፈልግ የፈለገውን ነገር
ነገር መግዛት ይፈልግ ብለን አስበን ሱቆችንም ከሰራለን። እዛው የሚፈልገውን ነገር በአቅራቢያው ያገኛል ማለት ነው። ይሄ ራሱ በጣም እንደ ዋና ፋሲሊቲ የምንጠቅሰው ነገር ነው ማለት ነው። በነገራችን ላይ ቤቶች ብቻ አይደሉም፣ ሱቆችም ለንግድ አሉን። ከ35 ካሬ ጀምሮ አሁን ላይ ለሽያጭ የቀረቡ ሱቆችም አሉ። ምን ያህል ፐርሰንት ነው ያለቀው ግንባታው? ኦልሞስት አሁን ያለበት ሁለት ቤዝመንት ጨርሰን ግራውንድ አልቆ ሁለተኛ ፎቅ ላይ ነው አሁን ያለው። ኮሜርሻሎች ግን በተለያዩ የካሬ አማራጮች ሰው መጥቶ መገበያየት እንደሚችልም በዚሁ አጋጣሚ ለመናገር በጣም የሚደንቅ ነው። ልክ ነበርኩ ማለት ነው። አየህ ቅድም ሀገር ስል በትክክል አሁን በዚህ መልኩ በጣም ኒት የሆነ በጣም ዘመናዊ የሆነ ሲሆን ደግሞ ዋጋው እንዴት ነው የሚለውን ለመስማት በጣም ጓጉቻለሁ። የእኛ እንግዲህ ዋጋችን የሁሉንም ህዝብ ያማከለ ዋጋ ነው ይዘን የቀረብ ነው። አሁን ደግሞ እንዳጋጣሚ የመጣህበት ወቅት የበዓላት ወቅት ነው፣ ልዩ ቅናሽ ላይ ነው የምንገኘው። አሁን እየሸጥንበት ያለው ዋጋ በካሬ 99,028 ብር ነው ማለት። የአከፋፈል ስርዓትና ሂደታችን ደግሞ የሚሆነው እንዴት ነው? በ10% ቅድመ ክፍያ ነው የሚሆነው። ቀሪውን 90% ከወለድ ነጻ በሆነ መልኩ ከሁለት ዓመት ከስድስት ወር እስከ 3 ዓመት በሚሆን በረጅም ጊዜ አከፋፈል ውስጥ ሌላውን በ9 ዙር ያከፍሉ ይጨርሳሉ። ኦኬ። ስለዚህ ቅድሚያ የሚከፈለው 10% ብቻ ነው? 10%። ያ ማለት አራውንድ በ600 700 ሺህ ብር የቤት ባለቤት መሆን ይቻላል ማለት ነው እናንተ ዘንድ? በትክክል በትክክል። ከዛም በተጨማሪ እኛ ጋር 10% ቅድመ ክፍያ መክፈል ለማይችሉ ደንበኞቻችን ኤምኦዩ የሚባል ሲስተም አለ። ይሄ ኤምኦዩ ምንድን ነው? 5% ከፍለው ቀሪውን 5% በአንድ ወር ጊዜ ውስጥ አሟልተው የቤት ባለቤት መሆን የሚችሉበትን ምድል አመቻችተናል። ከፍ አድርጎ ለሚከፍል ጥሩ ጥሩ ኦፈሮችን እንሰጣለን። ለምሳሌ ከ10% ከፍ አድርጎ ለሚከፍል 25% ከፍላለሁ ለሚል ደንበኛ 8% ቅናሽ እንሰጣለን። ከዛ በተጨማሪ 40% ለሚከፍል ሰው 10% ቅናሽ እንሰጣለን። እያለ 100% ለሚከፍል ሰው የ25% ቅናሽ እናደርጋለን ማለት ነው። ይሄ በጣም ትልቅ ቅናሽ ነው። ስለዚህ በዚህም አጋጣሚ መጠቀም ይቻላል ማለት ነው። ስለዚህ አንድ ሰው 100%ን ከከፈለ አንዱ ላይ 25%ቱ እዛው እናንተ ጋር ሌላ ቤት ሊገዛለት ይችላል። በደንብ ኢንፎርሜሽኑ ደርሷል። እሱን ነው ለማረጋገጥ የመጣሁት። እኛ ጋር ባለ 4 መኝታችን ብታይ ባለ 4 መኝታ ለገዛ ሰው የ4 ሚሊዮን ብር ቅናሽ አለ። ይሄ የ4 ሚሊዮን ብር ቅናሽ አለው ማለት ባለ 4 መኝታ ገዝቶ ተጨማሪ ደግሞ በዛች በቀረችው ብር ስቱዲዮ ደግሞ 2 ቤት ይዞ መሄድ ይችላል ማለት ነው። የሚደንቅ ነው በጣም። ኦፈሩ አሪፍ ነው። ይሄን የሚያክል 65000 ካሬ ላይ ያረፈን ግንባታ በሁለት ዓመት ከስድስት ወር እንዴት ነው ጨርሶ ማስረከብ የሚቻለው? በተባለው ጊዜ ላይ ደርስ ቢችል እንደ አንድ ቤት እንደሚገዛ ሰው ሊገዛ የሚችል ሰው ሊጨነቅ ይችላል። ሰው እሱ ላይ ምን ያስቀምጣችሁት ነገር አለ? የኛ ሳይታችን የምንገነባው አልሙኒየም ፎርምወርክ በሚባል ወይም ደግሞ ኩንካንግ የሚባል የጃፓን ቴክኖሎጂ ነው። ይሄ ቴክኖሎጂ በጣም መሰረታዊ ጥቅሙ ምንድን ነው ካልከኝ፣ አንደኛ ፍጥነትን ይጨምርልሃል። ፍሎር ሌላ ጊዜ በምንሰራበት ቴክኖሎጂ አንድ ህንፃ ለመገንባት ወይም አንድ ፍሎርን ለመገንባት የሚፈጀውን 20 ቀን እኛ ግን በ5 ቀን አንዷን ፍሎር መገንባት የምንችልበት ኦፕሽን ያቀረብነው በአልሙኒየም ፎርምወርክ። ሁለተኛ ጥቅሙ ደግሞ አልሙኒየም ፎርምወርክ ኮንክሪት የሆነ ጠንካራ የሆነ ቤት እንድንይዝ ያደርገናል። ስለዚህ እነዚህ ሁለት ጥቅሞች አልሙኒየም ፎርምወርክን እንድንመጥ አድርጎናል ማለት ነው። ከዛ በተጨማሪ ልነግርህ የምችለው ነገር የእኛ ድርጅት በማስረከብ ደረጃ ምንም ወደኋላ የሚለው ነገር የለም። ይሄን የሚያረጋግጥ አግሪመንታችን ላይ ለእያንዳንዱ ደንበኛ በሰዓቱና በጊዜው ካላስረከብን 20% ቅጣት አለው የሚል አግሪመንት ላይም ቃል በቃል የተቀመጠ ነገር አለ። እዚህ ይሄም ትልቅ ጋራንቲ ነው ማለት ነው። እኛም በስራችን ምን ያህል እንደምንተማመን ያሳያል። በተጨማሪ ደግሞ የባንክ ኦፕሽኖችን ይዘን የመጣ ነው። አንዳንድ ሰው ፉሊ ካሽ መክፈል ለማይችል ሰው ግማሹን 50%ቱን በራሱ ከፍሎ 50% ቀሪውን በረጅም ጊዜ አከፋፈል ከተለያዩ ባንኮች ጋር አያይዘንለት 50%ቱን ቀሪውን መክፈል የሚችልበት ኦፕሽን በጣም ደስ የሚል ነው። አሁን ደግሞ ኮንስትራክሽን አካባቢ ላይ ያለውን ነገር በደንብ ገብቼ ባየው ደግሞ ደስ ይለኛል። አሁን በመሸጥ ላይ የምንገናቸው ሳይቶች እነዚህ ናቸው። ይሄ ኦቨር ኦል ቶፖሎጂ ነው። 5 መንደር አለን ብለን ቅድም እንደተናገር ነው መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እና መንደር 5። ከኋላ እንደምትመለከተው ግሪን ኤሪያ። ያ ግሪን ኤሪያ ሂልሳይድ መንደር የተባለበት ዋናው ምክንያት የኛ መንደራችን ሂልሳይድ የተባለው ያ ነው። ለምሳሌ ጧት ጧት ሃይኪንግ መውጣት ቢፈለግ፣ ሩጫ መሮጥ ቢፈልግ፣ የተፈጥሮ ተራራ ነፋሻማ አየር ነው፣ ወደዛ ፌስ ማድረግ የሚፈልግም ሰው ወደዛ ፌስ ያለው ቤት ይገዛል። ኮሜርሻልም እንሸጣለን። የንግድ ሱቆች ናቸው እነዚህ ታች የምናገኛቸው ከ33 ካሬ ጀምሮ እስከ ትልቅ እስከ 900 ካሬ ድረስ ትልልቅ የንግድ ሱቆችም አሉን ማለት ነው። ለምን መሰለ ይሄን የሚያክል ትልቅ መንደር ውስጥ እየኖር ጸጉር ቤት ፍለጋ፣ ባንክ ፍለጋ፣ ዳቦ ቤት ፍለጋ እንዳይወጣ እዚሁ አድርገነዋል። ስለዚህ ሰው ከዚህ እንዲወጣ አይፈለግም። እንደው እዚሁ ቢኖር እንኳን ላይፍ ቅልል ይለዋል። ስለዚህ ኦቨር ኦል ቶፖሎጂ ይሄን ይመስላል፣ ግንባታችን ይሄን ይመስላል። ስለዚህ ሄደን ደግሞ ያለውን ነገር ሳይቱ ላይ እንየው።
ሶ ሳይታችን ይሄን ይመስላል። መንደራችን 65395 ካሬ ነው እንደነገርኩ። ስለዚህ በውስጡ የሚገኙት ቪላዎች ተረክበው ኦሬዲ ተሰርተዋል። ሶ እንግባው ደስተና የሚገነባውን እናስመልክት። ይሄ ፍለፊት የምታየው ዶርማቻው ነው፣ የኢንጂነሮቹም የቀን ሰራተኞቹም። ያ ማለት አይወጣ 24 ሰዓት ነው ዶርም ይዘው ነው የሚሰሩት። አሜዚንግ 24 ሰዓት ነው፣ 24 ሰዓት ነው የሚሰራው። ሌላው እንደምታየው ግቢ ውስጥ የሚገኙት ማሽነሪዎች በጠቅላላ ዲኤምሲ ናቸው። በዛ በተጨማሪ ባቺንግ ፕላንቶች ተክለናል። አሸዋም ጠጠርም ሲቪንቶም እዚሁ ነው የምናቦካው ማለት ነው። ስለዚህ አሸዋና ጠጠሩ ይቦካል፣ አልሙኒየም ፎርምወርኩ ላይ እየተሞላ ይሄዳል ማለት ነው። ይሄን ይመስላል። አሸዋና ጠጠር ማምረቻ ደግሞ ወደ ሰበታ ቡሊ ከተማ ላይ ወደ 100,000 ካሬ ይዘን በራሳችን እዛው ነው እያመረትን የምንገኘው ማለት ነው። ሌላው ላብራቶሪም አለን። ባይ ዘ ወይ አፈር ምርምር የሆነ ነገርም ካለ ዲኤምሲ የራሱ ላብራቶሪ አለ። እዚሁ ነው ምርምሩን የሚያደርገው። ለምርምር እንኳን የሚወስደው ጊዜ ወይም ደግሞ ወደ ሌላ ቦታ እንወጣ ማለት ነው። ስለዚህ የምንገነባው ሳይት ይሄን ይመስላል። መንደር 1 እና መንደር 5 ብቻ ነው ለሽያጭ ያወጣ ነው። ስለዚህ በፈለጉት የካሬ አማራጭ በፈለጉት የወለር መጠን ይሄን ይመስላል ማለት ነው ሳይታችን። ልክ እንደተነገረ አልሙኒየም ፎርምወርክ ነው ግንባታው። ይሄን ታምረኛ ስራ የሰራው ፎርምወርኩ ነው ማለት ነው። ያ ማለት እንዴት ነው? አንድ ፍሎር ለመሙላት ወይም አንድ ስላብ ለመሙላት ከአምስት ቀን እስከ ሰባት ቀን ብቻ ነው የሚፈጅብን ማለት ነው። ስለዚህ በየሰባት ቀኑ አንዳንድ ስላብ እየሞላ እንሄዳለን ማለት ነው። በጣም ፋስት ያደርገዋል። ሌላ ጊዜ የተለመደው እንዴት አንድ ስላፍ ለመሙላት 28 ቀን ነው ውሃ እየጠጣ እስኪደርቅ ምናምን ይጠበቃል። ይሄ ግን ፎርምወርክ ሲሆን ኮንክሪት ነው ሙሉ ለሙሉ። ከዛ በተጨማሪ ምንም አይነት ፍሳሽ ሊኬጅ የለውም። ፓርቲሽኑ ደግሞ ከጎረቤት ወደ ጎረቤት ምንም አይነት ድምፅ አያመጣም። ከዛ በተጨማሪ የምትሰጠውን ቀለም ይሄ ክራክ ምናምን የማድረግ ነገር የለውም ማለት ነው። በዛ ላይ ፈጣን። በዛ መሰረት ነው ይሄን እየሰራን የምንገኘው። ከዚህ በፊት የነበሩትንም ቀረጻዎች ቼክ ማድረግ ይቻላል። የነበረውን ነገር በጣም ተአምረኛ የሆነ ስራ ነው። ምን ያህል ጊዜ ነው እዚህ የደረሰው? 4 ወር ባልሞላ ጊዜ ውስጥ ነው እዚህ የደረሰው። ለዚህ ነው ቤዝ ኦን ኮንስትራክሽን ፕሮግረስ ስለምናስከፍልም እኛ ምንፈጥናለን። ሶ እየሄደም ሲሄድ ብሩ በዛው ልክ እየተከፈለ ይሄዳል ማለት ነው። የተለያዩ የእምነት ተቋማቶች አሉ፣ ለሁሉም ሰው የሚሆን አቬለብል የሆነ ነገሮች፣ ሁሉም ነገሮች አሟልተን የመጣ ነው ማለት ነው። ስለዚህ በጣም አምቤዚንግ የሆነ ስራ ነው የምንሰራ። ሌላ የመዋኛ ገንዳ ይኖረዋል። በሁለት ቢልዲንጎች መካከል የራሱ የሆነ አንዳንድ የመዋኛ ገንዳ ይኖረዋል ማለት ነው። አሜዚንግ። ለተመልካቾች ቃል መግባት ያለብኝ ይመስለኛል። በእርግጠኝነት ከሆነ ጊዜ በኋላ እመኑኝ፣ በጣም ፋስቶ ነው ደግሞ ላስጎበኛቸው ደስ ይለናል። እኛም በደንብ መታመን ስለምንፈልግ እንደውም ፕሮግረሱ እንደውም እየመጣ ለደንበኞች አንተን ለሚወዱ ሰዎች ብታሳይልን ደስ ይለናል። በጣም እንዲያምኑ አንተን ሰምታችኋል። ስለዚህ እሺ፣ ደስ ይለናል። ቪውን እንደምትመለከተው ነው፣ በጣም የሚያምር ቪው ነው ያለው። ስለዚህ ይሄን ይመስላል አንደኛው መንደር ማለት ነው። ስለዚህ ከውጭ የሚመጣው ነዋሪው ብቻ ነው? ከውጭ ነዋሪ ብቻ ነው? አዎ፣ በሚገባ ባይ ዘ ወይ አሁን በአራት ወራት ውስጥ ከ800 በላይ የሚጠጉ ቤቶችን ሸጠን በእውነት። እሺ ይሄኛው ወደ ታች ያለው ቤዝመንታችን ነው። ቤዝመንታችን እንደነገርኩ ወደ ታች 6 ነው። ከ6ቱ የሁለተኛውን ቤዝመንት ነው ማሳየ። ሶ አሁን አልሙኒየም ፎርምወርክ እንደምታየው ለፊኒሽንግ ያለቀ ቤት ነው። አየሁ አይደል? አልሙኒየም ፎርምወርክ ሲባል አንደኛ ፍላት ነው፣ ሁለተኛ በጣም ሶሊድ ነው። ከዛ በተጨማሪ ደግሞ ኦልሬዲ በቃ ለስንህ የማታመጣው አይነት ስትራክቸር ነው። በጣም ጽድት ያለ ስትራክቸር ነው ማለት ነው። ሌላው ይሄ ፓርኪንግ ስለሆነ ሀይቱ 2 ሜትር ከ80 ነው፣ 2.8 ነው። ልክ ቤቶቹ ጋር ስንሄድ 3 ሜትር እየሆነ ይሄዳል ማለት ከፍ ገባ። አሁን ፓርኪንግ ሲባል እኛ የምናውቀው ጨለማ ነው። ሰው በዚህ መጠን ብርሃን አለው ማለት ነው። ፓርኪንግ እንግዲህ በዚህ ልክ ካማረ ቤቱን ማሰብ ነው። ይህን ይመስላል። ሌላው ሊፍቶቻችንን ላሳይ። ስፋታቸውን ቅድምም ከተነገረ 2 ሜትር ከ70 በ2 ሜትር ከ50 ነው እስከ ጋር ካርጎ ሊፍት ያለው። ሰው እነዚህ የሰዎች ሊፍቶቻችን ናቸው። አራት የሰዎች ሊፍት አለን ማለት ነው። እነዚህ አራት የሰዎች ሊፍት ኦልሞስት የእቃ ሊፍት በላቸው። ኢቨን አሁን ይህ ሊፍት ብታየው ራሱ አልጋ መሸከም የሚችል ነው። ሰው ትልልቅ ናቸው ማለት ነው። በጣም ሰልፊ ናቸው። እስከ 25 ሰው በላይ ቴክ ማድረግ ይችላሉ ማለት ነው። ከዛ በተጨማሪ ሊፍቶቹ እንደምታያቸው አራቱም ፌስ ቱ ፌስ ናቸው። ፌስ ቱ ፌስ ያደረግንበት ምክንያት የኢንተርኮም ሲስተም ስላለው ነው። ያ ማለት እንዴት ነው? ለምሳሌ ይሄኛውን ሊፍት ስትነካው አራቱም ቀድሞ የመጣው ይከፍትልሃል ማለት ነው። ስለዚህ ይሄድ ከእያንዳንዱ መንካት አይጠበቅብም። ኤሪያው ፍሪ ይሆናል። እንዴት መሰለህ? አሁን ለምሳሌ ጂ ፕላስ 25 አይደለ? ለምሳሌ 25ኛው ላይ ለመሄድ አንዱ ሊፍት ደርሶ እስኪመጣ አትጠብቅም። የመጣውን ሊፍት ተጭነ ኢንተርኮም ሲስተም ስለሆነ አንዱ ይወስድሃል ማለት ነው። ዌይቲንግ ታይምን ይቀንሳል። ሌላው እዚህ ጋር ያደረግንባቸው ምክንያት ምንድነው? ቤት አቅራቢያቸው የለም። ከቤቶቹ ለብቻቸው ናቸው። ቤት በዛ ሳይድ ነው፣ ሊፍት በዚህ ሳይድ። ለምን? ድምጽ እንዳይኖር። ለሊቱ ሙሉ ስትገባ ብታድር ስትወጣ ብታድር ምንም አይነት የሊፍት ድምጽ አይረብሽም ማለት ነው። እንግዲህ ሳይታችን ይሄን ይመስላል። ጥሩ ቆይታ ነበረ። የተወሰኑ ጥያቄዎች ካሉ ደግሞ ወደ ቢሮ እንሂድና እንጨርሳለን። ቢሮ እንገናኝ።
እኛ ጋር በሁለት አይነት መንገድ መግዛት ይቻላል። በከፊል ግንባታ ወይም ደግሞ በሙሉ ግንባታ መግዛት ይቻላል። ሁለቱም ኦፕሽኖች አሉ። ግን አብዛኛው ጊዜ እኛ ጋር የሚመረጠው በከፊል ግንባታ ቢገዙ ነው ደንበኞቻችን። ምክንያቱም አሁን ላይ እየገነባናቸው ያሉ ያለቁ ሾሩም ፍሎች ያዘጋጀናቸው አሉ። ፊኒሺንግ ማቴሪያላችንን ካዩ በኋላ ወደ ፉሊም ማዞር ይችላሉ፣ ወይም ደግሞ በራሳቸው ፊኒሺንግ መጨረስ ይችላሉ ማለት ነው። ስለዚህ አሁን በፉሊ ያለውን ዋጋ ልንገርህና ያለቀለት ለኑሮ ሬዲ የሆነ ማለት ነው። ፉሊ ሲሆን እንደዛ ነው። በከፊል ግንባታ ደግሞ ሲሆን ከፊል ነው። እሺ፣ ስለዚህ አሁን የምትነግረኝ እሱ የከፊሉ ግንባታ ነው የምናገረው ማለት። ስለዚህ አሁን ከስቱዲዮ ስንጀምር 56.6 ካሬ ነው ያለን። 56.6 ካሬ አጠቃላይ ዋጋው 5,605,000 ብር አካባቢ ነው የሚሆነው። ሶ የዚህ ቅድመ ክፍያ እንግዲህ 10% የሚሆነው 560,000 ብር ይሆናል ማለት ነው። ሌላ ባለ አንድ መኝታም አለን 77.7 ካሬ ነው። ይሄ አጠቃላይ ዋጋው 7,694,000 ብር አካባቢ ነው። ሶ የዚህ ደግሞ ቅድመ ክፍያ የሚሆነው 769,455 ብር ይሆናል ማለት ነው። ከዛም ባለ ሁለት መኝታም አለን 128 ካሬ። እሱ ደግሞ አጠቃላይ ዋጋው 12,764,000 ብር ሲሆን ቅድመ ክፍያው 10% 1,276,000 ብር ይሆናል ማለት ነው። ባለ 3 መኝታ ደግሞ አሳኖብ ሽመንሰጠ 157 ካሬ አለ። የ157 ካሬ አጠቃላይ ዋጋው 15,577,000 ብር ነው። የዚህ ቅድመ ክፍያ እንግዲህ የሚሆነው 1,557,000 ብር ይሆናል ማለት ነው። መጨረሻው አሳኖብ ሽ ከፍ የምንለውን ካሬውም ለመንገር ያክል 180 ካሬ አለ። አጠቃላይ ዋጋው 17,864,000 ብር ሲሆን 10% ቅድመ ክፍያው የዚህ 1,786,000 ብር ነው ማለት ነው። ከዚህ ላይ እንግዲህ 10% ነው የነገርኩ። እኛ ጋር ፍሌክሲቢሊቲ ምን ነው? 10% መክፈል ለማይችል ደንበኛ ግማሹን 5% ከፍሎ ኤምኦዩ የሚባል ነገር አለን። ቀሪውን 5% በአንድ ወር ጊዜ ውስጥ ማሟላት የሚችልበት ኦፕሽን አመቻችተናል። ከዛ በተጨማሪ ያከፋፈል ሂደታችን በመሀል የስድስት ወር ጋፕ አለው። 9 ያከፋፈል ሂደቶች ናቸው ያሉትን ሙሉውን በሶስት አመት ጊዜ ውስጥ የሚከፍል ሲሆን በመሀል የስድስት ወር ጋፕ ይኖረናል። ወለድ ነጻም ጭምር ነው። ከወለድ ነጻም ሳይጨምር ማለት ነው። እንዳየኸው ግንባታው ግዙፍ ነው። ፕሮጀክቱ ትልቅ ነው። ሳይቱም በጣም ትልቅ ነው። ከስተመር ደስ እያለው እንዲከፍል እንፈልጋለን። የመጀመሪያውን ክፍያ 10% ከከፈለ በኋላ ጊዜው ስለደረሰ ብቻ 6 ወር ስለሆነ ብቻ ብር አንጣ የምንልበት ሁኔታ የለም። ቤዝድ ኦን ኮንስትራክሽን ፕሮግረስ ነው የምናስከፍለው። ያ ማለት እንዴት ነው? ለምሳሌ ቅድመ ክፍያውን 10%ን አድቫንሱን ከከፈለ በኋላ ሰከንድ ፔመንት የምንጠይቀው የፋውንዴሽን ስራ ሲጠናቀቅ ይሆናል ማለት ነው። ሰርድ ፔመንት የምንጠይቀው ሰከንድ ፍሎር ላይ ሲደርስ ይሆናል ማለት ነው። እያለ ደንበኛው ደስ ብሎት አምኖብን ከስር ከስር ቤዝድ ኮንስትራክሽን ፕሮግረሱን እያየ ደስ እያለው እንዲከፍል አድርገናል ማለት። ስለዚህ ይሄ ደስ ይላል። ከስተመሩ ግንባታውን እያየ ሲከፍል ደስ ይለዋል። ሰዎች መፍጠን ይኖርባቸው ይሆን? ምናልባት ዴድላይን የተቀመጣለ እስከዚህ ቀን ድረስ ካልመጡ ይሄን የመሰለ እድል የምትሉት አለ ኦፈሩ ላይ? ምን አለ መሰለ፣ አሁን ያወጣነው ኦፈር በካሬ 7000 ብር ነው ዲስካውንት ያደረግነው። 7000 ብር ዲስካውንት ማለት ለድርጅቱ በጣም ብዙ ዲስካውንት ነው። እንደነገረህ የመጀመሪያችን ነው በኮምፓውንድ ደረጃ። ሶ በደንብ ተጽዕኖ መፍጠር እንፈልጋለን። በደንብ ነው እየሰራን ያለ ነው። አይተኸው ከሆነ አግሬሲቭሊ ነው እየተንቀሳቀስን ያለ ነው። ሶ 7000 ብር የማስታወቂያ ዋጋ ናት። እና ደግሞ በዓላቶችም ስላሉ እነሱም በዓላቶች ኦፈር በማድረግ የወጡ 50 ቤቶች አሉ። እነዚያ 50 ቤቶች ተጀምረዋል መሸጥ። ወደ 10 ቤት ያህል ሸጠናል። አሁን የሚቀረን 40 ቤት ነው። 40 ቤቶቹን ካለቀ እንትኑ ይቆማል ማለት ነው ዲስካውንቱ ቆሞ ወደ ነበርንበት ፕራይስ እንመለሳለን። ሶ ስለዚህ ከስተመሮቻችን ባለን 40 ቤት መጥተው የመረጡት ፍሎር ላይ የመረጡት ቪው ላይ ወደ ጠዋት ፀሐይ ሊሆን ይችላል፣ ወደ መዋኛው ገንዳ ሊሆን ይችላል፣ የመረጡት ቪው ላይ በዚህ ፕራይስ ይስተናገዳሉ ማለት ነው። ያቺ 40 ቤት ግን ነገም ልታልቅ ትችላለች፣ አንድ ሳምንትም ልትቆይ ትችላለች፣ ይቆማል ማለት ነው። ስለዚህ መፍጠን አለባቸው፣ በደንብ መፍጠን አለባቸው። ሌላው ዲዛይኑ ላይ ቅድም ያወራነው ነገር ነበረ። ምናልባት አይተው ከሆነ የእኛ ቤት ዲዛይን በጣም ዴምሲን ለየት የሚያደርገው ከአልሙኒየም ፎርምወርክ ውጭ ደግሞ ዲዛይን ነው። ቱርኮች ናቸው ዲዛይኖቻችን ዲዛይን ያደረጉልን። ሰው ኢስላሚክ ዲዛይን ነው የሚባለው። በጣም ለሁሉም ሃይማኖት የሚመች አይነት ዲዛይን ነው። ለምሳሌ ላሳይ። በጣም ደስ ይለኛል። የመጀመሪያው ሰርቪስ ሴክተር ይባላል። ሰርቪስ ሴክተር የምንለው ይሄኛውን ፓርት ነው። ይሄኛው ፓርት ምንድነው ሰርቪስ ሴክተር ያልንበት ምክንያት ገና እንደገባን ጌት ሜን ጌታችን ይሄ ነው። ሶ እንደገባን ኪችን እና ሜዲሲን ሩም ነው የምናገኘው። ያ ማለት ለምሳሌ ሱፐርማርኬት ደርሰ ስትመጣ ወይም ደግሞ ከገበያ ስትመጣ የኪችን እቃዎች ይዘ ስትመጣ ቀጥታ ሳሎኑን ፔኔትሬት አርጋ አትገባም ወይም አታልፍም ማለት ነው። ወደ ሰርቪስ ሴክተሩ ወይም ደግሞ ወደ ስራ ወደሚሰራበት ወደ ኩሽና ድሮፕ አርገ ታልፋለህ ማለት ነው የመጀመሪያው። ስለዚህ ሰርቪስ ሴክተራችን ለምሳሌ ጉዞ ኖሮን ለምሳሌ አጋዣችን የራሷ መኝታ ቤት አላት የራሷ መታጠቢያ ማለት ለምሳሌ አጋዣችን አዲስ ሆናብን እኛ ክፍለ ሀገር መሄድ ብንፈልግ ሌላ ሜንጌት እዚህ ጋ ይኖረናል ማለት ነው። ስለዚህ እዚሁ ትተኛለች፣ እዚሁ ትጸዳዳለች፣ እዚሁ ትበላለች ማለት ነው። ወደዚህ የሚያስኬዳን ነገር የለም። ሰርቪስ ሴክተሩ ሜዲሲን ሩሙ አንድ ላይ ነው ማለት ነው። ከዛ በተጨማሪ ኪችናችን አሁን የኢትዮጵያ ምግብ ብዙ ጊዜ ሽታ አለው፣ ጭስ አለው፣ እንጀራ ምናምን ነው። ሶ በኪችናችን በኩል ሁል ጊዜ ከባለ አንድ መኝታ ጀምሮ ባልከን ያለ ይሄ ማለት ንፋስ የምናስወጣበት የተፈጥሮ ጠረን ኢቭን ድግስ ቢኖር ወጥ ብትሰራ በዚች ጋር መስራትና ከሰል ብናስቀምጥ ብትፈልግ በዚች ጋር እንጠቀም። ብዙ ሪል ስቴቶች ላይ አይተ ከሆነ ከሰል
የሚቀጣጠለው ኮሪደር ላይ ወጥተን የጎረቤት በር ላይ ነው። ከሰል ማቀጣጠል ብትፈልግ በዚህ ጋር ትጠቀማለህ ማለት ነው። ሌላው እዚህ ጋር ቲንኪንግ ኤሪያ ትባላለች በሪል ስቴቱ ዘርፍ። ለምን መሰለህ አሁን እንደገባ ዘው ብለህ ሳሎን አታገኝም። ገብተህ ሎቢ ጋር የፈለግ ወዴት ልሂድ መምረጥ ትችላለህ። መኝታ ቤት ልግባ ወይስ ሳሎን? ለምሳሌ ልጆች ከእንግዶች ጋር እዚህ ጋር ቢሆኑ ትተሃቸው ወደ መኝታ ቤት ትገባለህ ማለት ነው። ወደ ሳሎን አትገባም። ለምሳሌ አሁን በኢስላሚክ አይተህ ከሆነ ሴት ለብቻ ወንድ ለብቻ ለቅሶ ቢሆን አሁን ለምሳሌ፣ ስለዚህ ለይተን አንተያይም ማለት ከፈለግን እዚህ እንገባለን ከፈለግን እዚህ። ለዚህ ነው ኢስላሚክ ዲዛይን ያልኩ። ይሄን ዲዛይን ባይ ዘ ዌይ ፓተንት ራይት ወስደታል። የትኛውም ሪል ስቴት እንደዚህ ዲዛይን ማድረግ አይችልም። ስለዚህ ይሄን ይመስላል ዲዛይኖቻችን። አሜዚንግ፣ በጣም የሚደንቅ ነው። ይሄን የመሰለ ቤት ለመውሰድ ሰዎች ለመግዛት አይደለም ለመውሰድ የት ይምጡ? ያው እንግዲህ ቢሮአችንም ሳይታችንም ቅርብ ለቅርብ ነው። ዋናው ሄድ ኦፊሳችን ለቡ መብራት ዋናው ማሳለጫ መንገድ አጠገብ ነው የሚገኘው። የራሳችን ሆልዲንግ ቢሮ አለን። እዛ አራተኛ ፎቅ ላይ ነው የሽያጭ ማዕከል ማለት ነው። ከዛ በተጨማሪ ግን አንድ እዚህ ጋር መግለጽ የምፈልገው ነገር እንግዶች ሲመጡ የተሻለ መስተንግዶ ማለት የሚያስተናግድ በጣም ቢዚ ስለሆነ እንዳየኸው በጣም ቢዚ ነን። ሶ ሲመጡ ታች በምን ቢያገኙት ስልክ ቀጠሮ አስይዘው ከአንድ ቀን በፊት ቢመጡ መልካም ነው እንላለን። ምክንያቱም በቂ መረጃም በቂ ሁሉንም ሰው እንዲያገኙ ማለት ነው። አሁን የኔ ቤት የትኛውን የኔ ቤት ነው ጥያቄ። የኔ ቤት የታል? የትኛው ነው ምርጫ ነው ያንኛ ደግሞ ምን ጠይቀው በመረጥከው ትልቁ ነው ምርጫዬ። እሺ፣ ስለዚህ እሱን ፎርቤድ ነው ምን ገዛበት ቀን ሩቅ አይደለም። መልካም ነገር አይቶ መጠቆም በጣም አሪፍ ነገር ስለሆነ እኔ ጠቁም ያለው ስክሪን ላይ በተቀመጠው ስልክ ቁጥር ደውሎ ቢሮ ኑ፣ አውሯቸው፣ አማክሯቸው። በየጊዜው አፕዴት የሚደረጉ የተለያዩ ነገሮች ይኖራሉ። ኑ ተመካከሩ መልእክቴ ነው። አመሰግናለሁ።